السلام عليكم ورحمة الله وبركاته ሰላም ወደ ቻናሌ ቤተሰቦች እንዴት ናችሁ? እንኳን በደህና መጣችሁ። ዛሬ እንደተለመደው በአዲስ ኬክ በአዲስ ዲዛይን ተገናኝተናል። የዛሬው ለሂና የታዘዘ ኬክ ነው እና በቀይ ቸኮሌት እና በሮዝ ከለር ነው የሰራሁት እና እንደምትወዱት ተስፋ አደርጋለሁ። እንደተለመደው ኬኩን ሁሉ ነገር ካዘጋጀን በኋላ ወተት ክሬም እያደረግንበት መጀመሪያ የቀረጽኩት ቪዲዮ ሞባይል ሜሞሪው አሊዝ ብሎኝ ስቆራርጠው ምናምን ተደመሰሰብኝ ማለት ነው እና ከመጀመሪያው ጀምሬ አላረኩም ማለት ነው። እና እንደምታዩት ይሄው ክሬሙን ወተቱን እያደረግን በተለይ በአንድ ቀን ሁለት ኬክ ሲሆንብኝ በጊዜ ሁሉን ነገር መስራት አለብኝ። ለምን መቀዝቀዝ ስላለበት እና ትላንት ሁለት ኬክ ነበረኝ። አንዱ ለሰርግና አንዱ ለሂና ማለት ለሰርግ ማለት ተጋብተው ሙሽሮች ማለት ነው። እነሱ ሊደርሱ የሚሄዱ እንደዛ አይነት ነው ማለት ነው። ሂናው ደግሞ የሂና ቀን ማለት ነው እና የተከታተላችሁ መጨረሻ አካባቢ ላይ በቀላለው ተከታተሉ።
ደግሞ ቸኮላቱ ነጩን ቸኮላታ በድስት ላይ በውሃ አርጌ አቀልጠውና ከለር አረግበታለሁና የልብ ቅርጽ ሰራዋለሁ ማለት ነው። ጥቁር ቸኮላታ አይሆንም፣ ሌላ ከለር ትቀይር እንደህርፍ ከፈለክ ነጭ ቸኮላታ ነው የሚሆነው ማለት ነው። ጨርሰናል። እዚህ ጋር ቸኮላታውን ደግሞ እዚህ ጋር አቅልጬው ዘይት አረግበታለሁ እንዲቀጥንልኝ ወይንም በተር። እሱን ጋር አረግን በኋላ እንደምታዩት በማንካ አድርጌ ጫፍ ጫፉ ላይ ከላይ ወደ ታች አወርደዋለሁ ማለት ነው። ውበት ይሰጠዋል። ሂና ስለሆነ ምናልባት ቀይ ይሆናል የምትለብሰው ብዬ ይሆናል ግምት ነው። በአብዛኛው ሱዳኔዎች ቀይ ነው የሚለብሱት ለሂናቸው። ለዛ ነው በቀይ ያረኩላት። እነሱ እንደውም ሮዝ ባይመርጡ ኖሮ ሁሉንም ቀይ ያረግላቸው ነበር። ግን እነሱ የላኩልኝ ኬክ በሮዝ ከለር ነው እና ይሄው እንደዚህ ያረግን አገባደናል። አሁን የሚቀረው ዲዛይን ማድረግና መሀል ላይ ፕሪንት የተደረገችው ወረቀት ሌለተል ሂና የምትል ነች። እኔ በአብዛኛው ከጉግል ዳውንሎድ አድርጌ ስዕሎቹን ሄጄ ነው ፕሪንት ማረገው። የሚጻፍ ከሆነ እነሱ የሚጻፍ ከሰጡኝ ደግሞ ራሴው ጽፈዋለሁ ማለት ነው። እና ሀባይቢ እንደምታዩት አገባደናል። ዲዛይኑን እየሰራን ነው። ዛሬ የዚህኛዋ ኬክ ክሬም ቅጥን ስላለችብኝ በጥንቃቄ ማረጋት እንዳትወርድ። ሲቀጥን ዲዛይኑም ጥሩ አይመጣም። ባለቤቱ ጋር እስኪደርስ ደግሞ ውሃ ሊሆን ይችላል። ግን አማራጭ የለኝም። በቃ እንደምንም አስተካክሎ ማረግ ነው። ይሄው የላይኛውን ጨርሰናል።
አሁን የታችኛውን ደግሞ ዲዛይን እናደርጋለን። ቢቀጥንም እንደምንም አድርጌ ዲዛይኖቹን አድርጌያለሁ። አጠናቀናል ማለት ነው። አሁን ፕሪንት የተደረገው ወረቀት መሃል ላይ አድርገዋለሁ። ከዛ የልብ ቅርጾቹን አደርግበታለሁ እና እነኚህ እንቁዎቹ እነኚህ ወደ ይባሉት ከላይ የሚደረጉት እነሱን አደርጋለሁ። ይሄው ሌለተል ሒና ተብሎ የተጻፈበት ነው ያለው ማለት ነው። እና አሁን ደግሞ ኬኩ አማረ። አሁን ደግሞ በቸኮላት የተሰራውን የልብ ቅርጽ አደርግበታለሁ ማለት ነው። የቱ ጋር እንደማደርገው ግራ ገብቶኝ ከላይ ያረኩት በኋላ ጫፍ ላይ አረኩት።
ጨርሰናል። እንደወደዳችሁ ተስፋ አደርጋለሁ። ኢንሻአላህ ሌላ ጊዜ በሌላ የኬክ ዲዛይን እስክንገናኝ ደህና ሁኑ። አመሰግናለሁ። ቪዲዮውን እስከመጨረሻው ተከታተሉት። ቻው